የቡታጅራ ከተማ አስተዳደር ለጽህፈት ቤቶችና ለልዩ ልዩ አገልግሎቶች መዋል የሚችል የህንፃ ፕሮጀክት ለመገንባት ከኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጋር ውል ገብቶ እንደነበር ይታወሳል። ይሁን እንጂ በተለያዩ ችግሮች ሳቢያ ተቋርጦ የቆየው የዚህ ፕሮጀክት ግንባታ ሂደት አሁን ከተማውን እየመራ ያለው አስተባባሪ ከተቋሙ ጋር በመነጋገር ወደ ስምምነት መድረስ ተችሏል። የቡታጅራ ከተማ አስተዳደር ከንቲባ አቶ አብዱ አህመድ ለስኬቱ ርብርብ ላደረጉ አካላት ሁሉ አመስግነዋል። ጂፕላስቲን ስራው ህንጻ ተጀምሮ ነበርና በተለያዩ ምክንያቶች ስራው የተቋረጠበት ሂደት ነበር። አጠቃላይ ከኢትዮጵያ ኮንስትራክሽን ድርጅት ጋር ተያይዞ ውል ተፈጽሞ ወደ ተግባር የተገባበት ሂደት ነበር። ከጀምሩ ስራው ተቋርጦ ወደ አላስፈላጊ ህጋዊ ስቴፕ ሄዶ የነበረ መሆኑ ይታወቃል። አዲስ አስተዋወር ከገባ በኋላ ይሄንን ህንጻ መቀጠል አለበት በሚል ኮስኮ ጋርም ታይዙ በተረጋጋሚ ከሁለት ዙር በላይ ቲም ልከን ከነሱ ጋር መድረክ ፈጥረን የጋራ መግባባት የፈጠርንባቸው መድረኮች እናስተዋውሳቸዋለን። አጠቃላይ የሄድንባቸው ርቀቶች በዙም ሚቲንግም ከኮንሳልታንትም ጋር ታይዙ አጠቃላይ ያሉ ጉዳዮችን በተረጋጋሚ ለውጤት ለማብቃት ደከመኝ ስለችን ሳትሉ ለዚህ ያበቃቸው አካላቶች ድጋሚ ማመስገን ፈልጋለሁ። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በተለይም በመንገድ መሰረተ ልማት ግንባታ ላይ ያደረገው አስተዋጽኦ ከተማዋ ተመራጭ እንድትሆን አድርጓታል ብለዋል። አስፋልቱ ላይ ያሳየነው ኮሚትመንት ዚኛውም ላይ ደግሞ በጥራት በተቀመጠለት ጊዜ ገደብ መሰረት ተጠናቁ ፌስቱም ፋይናላይዝ ፊኒሺንግ ፓርት በተመሳሳይ በጥራት የሚጠናቀቅበት እድል ፈጥረን የቢሮ ችግራችንን ሊፈታ በሚችል መልኩ የከተማ ገጻችንን ሊቀይር በሚችል መልኩ ነገን ታሳቢ ያደረገ ከተማችን ሊመጥን የሚችል ቢልዲንግ ነው እየተገነባ ያለውና ሶ ከዚህ አንጻር አሁን እንደ ወታደራ ከተማ አስተዳደር የተወሰደው አማራጭ ትልቅ መፍትሄ ብለን ነው የምንወስደውና ቶታሊ በሁለት ፌዝ ከፍለን ፌዝ 1 ቶታል ስትራክቸር በጣም ገዘፍ ያለ ቢልዲንግ ነው። ቶታል ስትራክቸሩን መገንባት አለበት ባጠረ ሰዓት ዘን ፊኒሺንግ ፓርት ደግሞ በፌስ 2 ቀሪ ስራዎች ጨርሰን ለአገልግሎት ክፍት ምናደርግበት ስራ መሰራት አለበት። ይህ ወጪ ሙሉ በሙሉ በከተማው የውስጥ ገቢ የሚሸፈን እንደሆነ ያነሱት ከንቲባው በጋራ ስንሆን ከዚህ የበለጡ የልማት ስራዎች ማከናወን እንችላለን ያሉት የማህበረሰቡን አቅም መነሻ አድርገን ነው ይሄንን ያቀድን ያለነው። አስተካክተናል በርካታ ልማቶችን ይሄንም ደግሞ እናስተካክለዋለን። ቶታል ስትራክቸሩ በ684 ሚሊዮን በ4 አመት ጊዜ ውስጥ ተጠናቁ ወደ ተግባር የሚገባበት ወደ ቀጣይ ፌዝ ምንሸጋገርበት የውል ስምምነት ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የግንባታ ስራዎች ቡድን መሪ ኢንጂነር ይድዲያ ተስፋዬ በመጀመሪያው ዙር የሚከናወኑ ስራዎችን አስረድተዋል። ከኮንትራክቱ አማውንት ስንት እንደሚሆን የባለፈው ፔመንትም ወደዚህ ጋር እንደተደመረ ከዛው ውጪ ያለው አሁን የሚሰራው ስራ አክቹአሊ 603 ሚሊዮን ብር አካባቢ የሚያወጣ ነው። ይሄም የሚያጠቃልለው የስትራክቸር እና የሰብስትራክቸር ስራዎችን ብቻ ይሆናል ማለት ነው። የሰብስትራክቸር ስራዎች ላይ ሜንሊ የሚመለከተው የቁፋሮና የመሰረት የፋውንዴሽን ስራዎች ናቸው። ሱፐርስትራክቸሩ ላይ ስንመጣ ደግሞ የተቀሩት የስትራክቸር ከላይ ከመሬት በላይ የሚወጡት ስትራክቸር ፓርቶች ይሆናሉ ማለት ነው። የከተማው ማዘጋጃ ቤታዊ አገልግሎት ስራ አስኪያጅ አቶ ተስፋዬ አህመድ በበኩላቸው በአጠቃላይ ከዚህ ቀደም ሙሉ ተገብቶበት የነበረው የኮንትራት ሂደት እናም ያም በአጭር ጊዜ ውስጥ ያልቃል በሚል ነበር ኦሬዲ ያ ብዙ ፌለሪቲዎች የገጠሙት ነው። አሁን ግን ባለው ሁኔታ ይሄን ስትራክቸር አይተሞቹም 3 ናቸው። ግልጽ የሆነ አይተም ነው። ስራውም ግልጽ የሆነ ስራ ነው። ለቁጥጥርም ለማኔጅመንትም በሚያመች መንገድ ዲዛይን የተደረገ ኮንትራክት ነውና ይሄን ስትራክቸሩን ከጨረስን ቀጥሎ ያሉት ስራዎች ላይ ደግሞ እንደዚሁ ድርጅቱም ከኛ ጋር አብሮ ስራዎችን በመልካም ግንኙነት እስከቀጠልን ጊዜ ድረስ መጨረሻ ላይ ይህን ስራ አጠናቀን ለአገልግሎት ብቁ እናደርጋለን በጋራ የሚል ተስፋ አለኝ።